የእግዚአብሔር ቤተሰቦች እንደምን ቆያችሁ? የእግዚአብሔር ስም ዘውትር በየጊዜያቱ በየሰዓቱ የተመሰገነ ከፍ ከፍ ያለ ይሁን። እሺ ስሜ ዓለም ፀሐይ ጉርሙ ይባላል። የመጣሁት ከወንጂ ነው። የተደረገልኝን መሰክራለሁ። በፊት አረብ ሀገር ነበርኩኝ። ለአንድ አመት ያህል በጣም ያመኝ ነበር። ሐኪምም መድኃኒት ያጣለት በጣም አለ የተባለ ዶክተር ተመርምሬ ህመሜ ሊያገኝ አልቻለምና ቦታው የሚያመኝ ቦታ ጎኔ በቀኝ በኩል ነው። እራጅም ተነሳው ከአንድ ሶስት ቦታ ምንም አይነት በሽታ የለብሽ የሚያመኝ እኔ ልብ ድካም አለብሽ አለኝ። የሚያመኝ ግን ሌላ ቦታ ነው ጎኔን የሚያቃጥለኝ እንደዛ እና ጨጓራ አለብሽ ተባልኩኝ። እሱ ጊዜ በመግብም ይለወጣል ግን ይሄ ግን ምንም ሐኪም ሊያገኝለት ያልቻለው በሽታ ነው ጎኔን እንደሳት የሚያቃጥለኝ። ለሊት አልተኛም በትልቅ ሸርብ ነበር እያሰርኩ መተኛው ጌታ በሚያቀው እና እንቅልፍ የለኝም። ለሊት ቁጭ ብዬ ነው ማድረው እየተንቆራጠጥኩ እንዲሁ ነው የሚነጋልኝ። ጎኔ መሬት አይነካም እና ያ ሁሉ ህክምና ምንም አላገኘልኝም። እዚህም ከመጣሁ 2 አመት ሆኖኛል። አሁን 3ኛ አመቴን ይዣለሁ። ህክምናም እዚህ ሄጃለሁ። ያልሄድኩበት ጸበል ቦታ የለም። ምንም በሽታውም ሊያገኝልኝ አልቻለም። እዚህ ቦታ ከመጣው ግን በሽታዬን አገኝቶልኛል ጌታ ኢየሱስ። ከበሽታዬ ነጻ ወጥቻለሁ። ሃሌሉያ ኢየሱስ ክርስቶስ ይባረክ። አሁን ምንም አይነት በሽታ ሃሌሉያ አሜን ምንም አይነት በሽታ በሆዴ ላይም ሆነ በጎኔ ላይም የለም። ተመርምሬ ጨጓራም ልብ ድካምም ምንም አይነት በሽታ የለብኝም። አሁን የውጭ ፓስፖርት ጀምሬ ነበርና ምርመራ ተደርጊ ምንም አይነት በሽታ የለብሽን ተብያለሁ። ሄይ ክብር ለኢየሱስ ይሁን። የእግዚአብሔር ያምላካችን ስም ይባረክ። አሜን አሜን። እያለቻለችሁን ሰምታችኋል። በልቡ በሰውነቷ ላይ በውስጥ በጣም ብዙ አይነት በሽታዎች አሉ መተኛት እስከማትችል ድረስ። አሁን ግን ተፈውሻለሁ ለውጪ ጉዞ እንኳን ተመርምሬ ነጻ ነሽ ተብያለሁ ነው ያለችው። እስቲ አንድ ሰው ደማቅ ጭብጨባ እልልታ መስጠት የሚችል ሰው ካለ ከዚህ በላይ አጨብጭቡ። አይበቃም ይሄ? እህቶቼ እህቶቼ በጌታ ናቸው። እኔ ግን ኦርቶዶክስ አማኝ ነኝ። ወደዚህ እምነት ለመምጣት አልፈልግም። አሁን ግን ጌታን እቀበላለሁ። አይ ተነሳውንም ቆማችሁ አጨብጭቡ። ደስ ብሎኛል። ደስ ይበላችሁ። ኢየሱስ የተባረከ ይሁን። ለእናንተ ይድረስ። አሜን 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 አሜን። እኔ አማኝ አልነበርኩም ይሄ ሁሉ ተአምራት ሲሆን፣ ነገር ግን ተአምራቱ ልቤን ነክቷል። ይሄን ያረገው ደግሞ ክርስቶስ መድኃኔዓለም የዓለም ሁሉ መድኃኒት እንደሆነ አውቄያለሁ። ስለዚህ ጌታን እቀበለዋለሁ። ይሄ ማለት እንግዲህ ከተአምራቶች ሁሉ በላይ ተአምራት ነው። እስኪ እጆቻችሁን ዘርጉ በደስታ። አቤት እድለኛ ነች በዚህ ሁሉ ቅዱሳን መካከል የእግዚአብሔር ልጅ ኢየሱስ ክርስቶስን መቀበል። አሜን። እጆችሽን አንሺ። አሜን። እግዚአብሔር ሆይ በይ። እግዚአብሔር ሆይ ስራህን አይቻለሁ። ስራህን አይቻለሁ። ልጅህን ኢየሱስን ልጅህን ኢየሱስን ዛሬ ዛሬ የግል አዳኝ አድርጌ የግል አዳኝ አድርጌ የተሰራውን ሁሉ የተሰራውን ሁሉ ለኔ እንደሆነ አመኜ ለኔ እንደሆነ አመኜ ተቀብያለሁ ተቀብያለሁ። አሜን። ስለዚህ ዓለምን ስለዚህ ዓለምን ሰይጣንን ሰይጣንን ስራውን ሁሉ ስራውን ሁሉ ክጃለሁ ክጃለሁ። ያንተ ሆኛለሁ ያንተ ሆኛለሁ። ስሜን ስምህ በህይወት መዝገብ ላይ በህይወት መዝገብ ላይ ጻፈው ዛሬ ጻፈው። አንተ አንተ ለዘላለም ለዘላለም ጌታዬ ነህ ጌታዬ ነህ። አሜን አሜን። አጨብጭቡ። ኢየሱስ ክርስቶስ ይባረክ። ክርስቶስን ተቀበለች። እግዚአብሔር አምላክ ይባረክ። አሜን። እግዚአብሔር አምላክሽን ይባርክሽ። አሜን። ለዘላለም ትኖሪያለሽ። የት ነው ሰፈርሽ? ወንጂ። ወንጂ ነው? ኦኬ። ወንጂ እዛ አካባቢ የዳነች ቤተክርስቲያን ፈልገሽ መሄድ አለብሽ። እሺ። እዚህ ደግሞ ሲመችሽ እየመጣሽ ታመልኪያለሽ። አጨብጭቡና ሸኙዋት። እግዚአብሔር ይባረክ። የ
የጌታ ሰው ዘመን ይባረክ አሜን ጌታ ይባርክ አሜን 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 እግዚአብሔር ይባርክ ሸቴ ሃሌሉያ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ